አዳራሽ የተከራየ ነው እኛ ነን ቁጭ ብለን በስርዓት የኢትዮጵያ ባንክ ከፍተኛ በሱጣሮችን ጠርተው ነው ያቀረቡት። ሼም አፖን ዩ አንተ አገርህን እየተሸጠ ያለዚህ ልትዋሽን የምትሞክረው ቅጥላ መኖር እሺ አንዴ በእናታችሁ ቆሽደልኛ ትወጣለህ ይለኛል እሺ አንዴ ቁጭ በልልኛ አትቅረጸኝ ዛሬ ያለው ፋልታ ካለው ከሱዳን ጋር በተያዘ መልኩ አብሬ ሰርቻለሁ ዲቴሉን ዛካ የመጣችሁም ሰዎች ካላችሁ ልታረሙኝ ትችላላችሁ ሱዳን ትሪቡን አንብባል ፋክቶችን አይታ ሁሉንም ማለት ከነ ፕሮፌሰር መስፍን ጋር ተነጋግራል ከኮሚቴ አባላቶች ከድሮ ከነበሩ እነ ፕሮፌሰር አጠኑትን መረጃ ታሳቢ ተደርጎ አሁን የሚሰራው ሰው የሚሰራው እንጂ አዲስ ነገር የለም ድሮ ጀምሮ ሲመጣ ለእናንተ ግንዛቤ እንዲመች ተብሎ ነው ታሪክ የቀረበው እንጂ በታሪክ ጉዳይ ላይ ይሄ ነው ይሄ አይደለም ይሄ እውነት ነው ይሄ ውሸት ነው ብለን ክርክር ለማድረግ ፋልቱ ነገራችሁ ወደዳችሁም ጠላችሁም ልታውቁት የሚገባ ነገር አሁን እየተሰራ ያለው ድንበሩን ድጋሚ ለማካለል ስራ እየተሰራ ነው አሁን ባለው ተጨባጭ ሁኔታ የተሰጠ 1 ኢንች መሬት የለም። አሳስባ አመት
ያሻችሁ እና አሁንም ምንም አሰላችሁ የናንተ ችግር እዚህ ላይ ክሊር መሆን መቻል አለባችሁ። አንዳንዱን ኢትዮጵያዊ አይደለም አንተ እኛ ኢትዮጵያዊ ነን ይያላችሁ ካራክተራይዝ ማድረጉ ነገር ርካሽ የሆነ ነገር ለማሰባሰብ ያዘኔ ካሉ ኢትዮጵያ ማትፈልጉ ሰዎች ካላችሁ ስካውን የታደስናችሁ እናንተ ትብርት ለመውሰድ ይቻላል። ሰኛም ዘረጃ ለመስጠት ከእናንተ ትብርት አግኝተን ሚስተካከል ካለ በጋራ ለማስተካከል እንዲመች እንጂ ዝም ብሎ ዲያሎግ ውስጥ ለመግባት አይደለም። ያላስፈላጊ ነገር አይደለም። ሁሌ የምትናገሩትን ነገር ይሰማል። ያው ሚዲያ ላይ ይወጣል፣ የትም ሚዲያ ላይ ይወጣል። ማንኛውም ነገር የተደበቀ ነገር